አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ የማሳያችሁ ይሄንን ዘርፍ እንዴት ነው፣ ለምን ይሳሳል ለምትሉ፣ በነገራችን ላይ እዚህ ቀዳዳ ውስጥ ነው ዘርፉን የምናስገባ። አንዷ ቀዳዳ የተዘጋጀችዋ ለአንድ እንደዚህ ነጠላ ክር ነው። ሁለት ሲሆን ትበጠሳለች፣ በጣም ስስ ናት። ስለዚህ ቀስ ብላችሁ ካስገባችሁ መጨረሻ ላይ ዘርፉ ጁፍ ብሎ ያምራል። እንደዚህ ሁለት ደብል አድርጋችሁ ማለት ነው። እንደዚህ ሁለት አድርጋችሁ በዚህ በኩልም እንደዚህ እኩል ታደርጉትና እንደዚህ እንደዚህ አድርጋችሁ ይኸውላችሁ። ለምን አንድ ሲሆን ለራሱ የተዘጋጀ ስለሆነ ለአንዱ በቂ ነው። ሁለት ሲሆን ደግሞ እንደዚህ ይወጠራል እና ቀስ ብላችሁ እንዳይወጠር እንዳይበጠስባችሁ እንደዚህ እንደዚህ ስትጎትቶ በአንዳንድ እንደዚህ እንደዚህ ይኸው እንደዚህ ታደርጎታላችሁ ማለት ነው። ጅፍ ብሎ በኋላ ላይ አንድ ላይ ሲሆን ያምራል ማለት ነው። ይኸው እንደዚህ ካዘጋጀን በኋላ ሁለት ሁለት አድርገን ክሩን ከቆረጥን በኋላ እኩል አድርገን ይሄንን ሁለት ሁለት አድርገን ይሄው ነጠላ ነው። ይሄ ደግሞ ከዚህ ጋር ድርብ ነው። እንደዚህ አድርገን ሁለቱንም አንድ ላይ አስይዘን እንደዚህ እናስገባለን። ትንሽ ጊዜ ይወስድብናል፣ ይሁን እንጂ ለማሳመር ቀስ ብላችሁ እንደዚህ በአንዳንድ እንደዚህ ይኸውላችሁ እንደዚህ ታደርጉታላችሁ ማለት ነው። አሁንም አያችሁት? ብዙም አይጎተትም። ስትጎትቱት ትበጠሳለች። በጣም ስስ ናት። እናንተ እና እኔ በማሳያችሁ ጠሪቃ ብቻ ነው መስራት ያለባችሁ። ይኸው ላስቲክ ስለሆነ ሁለተኛ ፍላጎታችንን ለማሟላት ነው እንጂ ዘርፉ አንዳንድ ነበር። እኛ ግን የምንፈልገው ብዙም ጊዜ ጁፍ ብሎ ሲላ የሚያምር እንደዛ ሆኖ እንደዛ ሲሆንልን ነው ደስ የሚለን። እና ሁለት ሁለት ማድረግ ግድ ይላል። እንደዚህ እናድርገዋለን። አያችሁ፣ ይበጠሳል። ቀስ ማለት አለባችሁ። በኃይል መጠቀም የለብንም። ቀስ ብለን እንደዚህ በአንዳንድ አሁን እዚህ ጋር ስንደርስ ነጭ ነጭ ነው የምናስገባው። ይኸው እዚህ ጋር ስንደርስ
ይኸውላችሁ ነጩ ፓርቲ ላይ ነጭ፣ አረንጓዴው ላይ አረንጓዴ ያስገባል። ዘርፉን ኬት እንዴት ነው የምታስገቢ ላላችሁኝ፣ ዛሬ ትምህርት ይሆናችኋል። ይሄንን አይታችሁ ዘርፉን ማስገባት ይቀላችኋል። ጸሌውን ኬት ገዛሽ ፈርጦቹን ላላችሁኝ፣ እንሻላ ከዚህም በፊትም ቪዲዮ ሰርቼ ነበረ ክሮቹን ኬት እንደማገኝ እና ኬት እንደምገዛ እንዳይቀላቀልብኝ ከዚህ ጋር ሌላ ቪዲዮ ሰርቼ በቂ ማብራሪያ ሊንክ ማስቀምጥላችኋለሁ። የበለጠ ደግሞ የምትፈልጉትን እንድትጠይቁን የዋትሳፕ ግሩፓችን ሊንክ አስቀምጥላችኋለሁ። እዛ ላይ እየተጠያየቅ እኔም ከእናንተ መማር የምፈልጋቸው ነገራቶች አሉ። ኢንሻአላህ እናንተም ታስተምሩኛላችሁ፣ እኔም ደግሞ የምችለውን አስተምራችኋለሁ ማለት ነው። እኔ ጋር ያለውን አስተምር ሼር አድርግላችኋለሁ። እናንተም በኮሜንት ብዙ ነገር ታስተምሩኛላችሁ። እኔ ራሴ ወላሂ ብዙ ነገር እየተማርኩባችሁ ነው። በርቱልኝ። ብዙዎቻችሁ ደግሞ ከአንቺ አይተን ሰርተናል እያላችሁ በጣም ኮራውባችሁ፣ ደስ ብሎኛል። ዋነኛው አላማ ይሄ ነው። እንድትማሩልኝ እንድታውቁልኝ ፈልጋለሁ። እናንተ አወቃችሁ ማለት እኔ አወቅኩኝ ማለት ነው። በጣም እጅግ አድርጌ ነው የማመሰግነው ለምትሰጡኝ ኮሜንት። አስተያየታችሁ ገንቢ ነው፣ ለእኔ ያስፈልገኛል፣ ጠቃሚም ነው በኮሜንታችሁ። አሁንም ያላችሁትን ሀሳብ አስተያየት አሳውቁኝ ማለት ነው። አያችሁ፣ እንደዚህ ነው እንግዲህ ዘርፉን። እንደዚህ ሁሉም ለሁሉም እንደዚህ አስገብተን ስንጨርስ እንደዚህ ጅፍ ብሎ ያምራል ማለት ነው። ሙሉ ዙሪያውን በዚህ መልኩ ነው የምንጨርሰው ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ያው እዚህ እውቀት እንደምትጨብጡ ተስፋ አድርጋለሁ። ዘርፉ የምናስገባ በነጠላ እና በድርብ ስለሆነ በድርብ እንደዚህ ነው የምናስገባ። በድርቡ ሲሆን ያምራል። እና ዛሬ እንሻላ ቪዲዮ ይሄንን ይመስላል። በሚቀጥለው ሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።